ቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እና መሰግናለን እንደምን አላችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ በቴሌብር የሞባይል ገንዘብ አገልግሎት ስካውን ከ2.3 ቢሊዮን ብር በላይ ዝውውር መፈጸሙን ኢትዮ ቴሌኮም አስታወቀ ቴሌብር የገንዘብ አያያዝና ልውውጥ እንዳቀለለላቸው ያገልግሎቱ ተጠቃሚዎች ገልጸዋል ሂሮት አልታሰው አቶ ምስጋና ከበደና አቶ ምራፍ ሰለሞን የቴሌብር ተጠቃሚ ናቸው የቴሌብር መተግበሪያን በመጠቀማቸው የገንዘብ አያያዛቸው መሻሻል መቻሉንና ያለምንም ንክኪ የግብይት ክፍያዎችን እንዲቀበሉ እንዳስቻላቸው ይገልጻሉ። በየጠረጴዛው ላይ እንደዚህ አይነት QR ኮድ እናስቀምጣለን። በፍለፊቱ ማንንም ስላቸውን ያደርጋሉ። ከዛ ደግሞ ተጠቅመው በሰርቪሳችን ተደስተው ሲጨርሱ እቺን ዞር ሲያረጓት በጀርባው የቴሌብር QR ኮድ አለ። እቺን ስካን አርገው ደግሞ ቢሉ ሲመጣላቸው አይተው ፔመንታቸውን መፈጸም ይችላሉ። ያ ደግሞ እኛን ካሽ እንዳንይዝ የረዳን ስለሆነ በተለያየ መልኩ ያይጠቅመናል። ለምሳሌ አንደኛ ነገር ለሴፍቲም ለጥንቃቄ፣ ሁለተኛ ነገር ለካሽ ሃንድሊንግም ቀጥታ አካውንታችን ውስጥ ስለሚገባ ስተመሮቻችንን እንድናስተናግድ ይረዳን። ለኛ እንደ ተጠቃሚ ለስቶክ ማኔጅመንት ይጠቅመናል። ከስተመሩም ቃ መግዛት ፈልጎ ወይ መስጠት ያለበትን ገንዘብ እጁ ላይ ከሌለ አማራጭ አለ። አሁን ደግሞ ሌሎችም ባንኮች ወደ ቴሌብር ትራንስፈር ማድረግ ስለጀመሩ ባይኖራቸው እንኳን ኤቲኤም ማውጣት ባይችሉ ትራንስፈር ማድረግ ባይችሉ ከቴሌብር ላይ ትራንስፈር አድርገው በዛም እንቀበላለን። በኢትዮ ቴሌኮም ከአምስት ወራት በፊት የተጀመረው ቴሌብር መተግበሪያ ዜጎች የተንቀሳቃሽ ስልካቸውን በመጠቀም በቀላሉ ክፍያ መፈጸም፣ ገንዘብ መላክና መቀበል እንዲችሉ አድርጓል። በዚህም እስካሁን በቴሌብር 2.3 ቢሊዮን ብር ዝውውር መደረግ መቻሉን የሚናገሩት በኢትዮ ቴሌኮም የሞባይል ገንዘብ ቢዝነስ ዲቪዥን ቺፍ ኦፊሰር የሆኑት አቶ ብሩክ አድሃና ናቸው። በሌሎች ሀገራትም ባልታየ መልኩ የደንበኞቻችን ቁጥር በከፍተኛ ሁኔታ አድጓል ማለት ነው። ስለዚህ አሁን ላይ በአጠቃላይ ወደ 9.8 ሚሊዮን የቴሌብር ደንበኞችን ማፍራት ይችላል። በአጠቃላይ ደግሞ ወደ 2.3 ቢሊዮን ገንዘብ በተለያዩ አይነት ትራንዛክሽኖች ገንዘብ መንቀሳቀስ ይችላል ማለት ነው። አንዱ የደንበኞቻችን ብዛት እንዲያድግ ያደረገውና ይሄን ያክል ገንዘብ አጭር ጊዜ ውስጥ ለማንቀሳቀስ ካስቻለን ሁኔታ ውስጥ አንዱ ደንበኞች በቀላሉ አፕሊኬሽናችንን ከፕሌይ ስቶርም ከአፕ ስቶርም ዳውንሎድ አድርገው በቀላሉ መመዝገብ የሚችሉበትን ሁኔታ መፍጠራችን፣ እንዲሁም ደግሞ ምንም አይነት ዘመናዊ ያለነቀፎ ተጠቃሚ ሆኑ ማህበረሰባችንን አቃፊ በሆነ መልኩ የተሰራ ቴክኖሎጂ ስለሆነ ኮኮ 127 መሰላልን በመጠቀም በቀላሉ እንዲመዘገቡ አስችሏቸዋል ማለት ነው። የቴሌብርን ይበልጥ ተደራሽ ለማድረግም ከኢትዮ ቴሌኮም የሽያጭ ማዕከላት በተጨማሪ 28000 በሚሆኑ ወኪሎች በኩል አዲስ አበባን ጨምሮ በክልሎችም ዜጎች አገልግሎቱን እንዲያገኙ እየተሰራ ነው ይላሉ። እስካሁን ወደ 8 የሚሆኑ ባንኮች ጋር ኢንተግሬሽን እየሰራን ያለነው ሰርተን ጨርሰናል። ከሌሎችም ጋር በትግበራ ላይ ነን። አሁን በዚህ ወር የሚጀምሩ ተጨማሪ ባንኮች ይኖራሉ። ወደ 28000 የሚጠጉ ኤጀንቶች አዲስ አበባን በሁሉም ሪጅኖች ላይ ኦሬዲ ስራ እየጀመሩ አሉ። ሶ ደንበኞች ኤጀንትም ጋር በመሄድ የሚመዘገቡበትና ጥሬ ገንዘብን ወደ ኤሌክትሮኒክ ወደ ዲጂታል እየቀየርን ያለንበት ሁኔታ አለ ማለት ነው። የቴሌብር ከዚህ በፊት ሲሰጣቸው ከነበራቸው አገልግሎቶች በተጨማሪ ደንበኞች የትራፊክ ቅጣትን፣ የፓርኪንግ አገልግሎት ክፍያዎችን የቴሌብር መተግበሪያን በመጠቀም መፈጸም እንዲችሉ እየተሰራ መሆኑን አቶ ብሩክ ገልጸዋል። ኢትዮ ቴሌኮም በአምስት ዓመታት ውስጥ በጥቅል ሀገራዊ ምርት ከሚንቀሳቀሰው ገንዘብ ከ40 እስከ 50 በመቶ በቴሌብር ዝውውር እንዲፈጸም እየሰራ ነው። በኢትዮጵያ ባንኮች የካፒታል መጠን የተሻለ እድገት እያሳየ መምጣቱ ተጠቆመ። የባንኮች ትርፍ እያደገ መምጣቱ ደግሞ ለኢንቨስትመንት የሚያቀርቡት የብድር መጠንም እድገት እንዲያሳይ አስተዋጽኦ አድርጓል። አስማረ ብርሃኑ ተጨማሪ አለ። የኢትዮጵያ ባንኮች ካፒታል ከአመት ወደ አመት እያደገ በመምጣቱ ለኢንቨስትመንት የሚሰጡት የብድር መጠንም እያደገ መጥቷል። ያለፉትን ሁለት አመታት የባንኮችን አጠቃላይ የብድር አቅርቦት መጠን ስናይ በፈረንጆቹ በ2018-19 236
ቢሊዮን ብር ብድር ያቀረቡ ሲሆን በ2019 20 ደግሞ በ40 ቢሊዮን ብር አድጎ 270 ቢሊዮን ብር ብድር አቀርቧል። የህብረት ባንክ የብድር አቅርቦት መጠንም በአመት ባማካይ ከ25 እስከ 30 በመቶ ያደገ መሆኑን የባንኩ ዋና ስራ አስፈጻሚ መላኩ ከበደ ተናግረዋል። አጠቃላይ በባንክ ደረጃ የብድር የመስጠት አቅማችን ከአመት አመት ከፍ ያለ ነው። ወደ ህብረት ባንክ ስንመለከት ወንዲ አቨሬጅ በአመት ከ25 እስከ 30% የብድር ምጣኔ እድገት አለ። ኦፍ ኮርስ ይሄ የሚመነጨው ከዲፖዚቱ እድገት በተነሳ ነው። የዚህን አሁን ያጨረስነው በጀት አመት እንኳን ብናየው በ28.9 ወይም በ29% ነው ከአምናው እድገት ያገኘነው በብድር ማለት ነው። ይሄ ብዙ ፋይዳ አለው። የብድር ማሰጣጥ በአጠቃላይ ከፍተኛ ኢንቨስትመንት ለሚያደርጉትን ብቻ ሳይሆን ለኤስኤምኢ ስሞል ኤንድ ሚዲየም ኢንተርፕራይዝ ለሚባለው እንዲሁ በከፍተኛ ሁኔታ እየሰጠን ያለ ነው። የአቢሲኒያ ባንክም የካፒታል መጠኑ ያደገ በመምጣቱ አሁን ላይ ለአንድ ተበዳሪ እስከ 1.3 ቢሊዮን ብር የማበደር አቅም ላይ መድረሱን በአቢሲኒያ ባንክ ዋና የቅርንጫፍ ባንኪንግ ኦፊሰር የሆኑት አብርሃም ገበየው ተናግረዋል። ባንኩ ለኢንቨስትመንት የሚውሉ የብድር መጠኖችንም እያሰፋ ነው ብለዋል። የአቢሲኒያ ባንክ የተከፈለ ካፒታል ወደ 5 ቢሊዮን በላይ የደረሰበት ሁኔታ ነው ያለው። የአጠቃላይ ካፒታሉ ደግሞ ከ6 ቢሊዮን ብር በላይ የደረሰበት ሁኔታ ነው ያለው። ስለዚህ አቢሲኒያ ባንክ ከአጠቃላይ ካፒታሉ 5%ቱን ለአንድ ተበዳሪ ይስጥ ቢባል ከ1.3 ቢሊዮን ብር በላይ ለአንድ ተበዳሪ አቢሲኒያ ባንክ ማበደር የሚችልበት አቅም ደረጃ ላይ የደረሰበት ሁኔታ ነው ያለው ማለት ነው። ከዚህ ረገድ በተለያዩ ሴክተሮች ላይ ፋይናንስ እያደረገ ነው ያለው ባንኩ። በማኑፋክቸሪንግ ሴክተር ላይ ፋይናንስ እያደረገ ነው ያለው። በኮንስትራክሽን ሴክተር ላይ እያደረገ ነው ያለው። በሆቴልና ቱሪዝም ላይ ፋይናንስ ያደርጋል። በኖርማሊ በደሞ በኤክስፖርትና ኖርማል ደሞ ኢምፖርት ትሬድ ፋይናንስም እያደረገ ያለበት ሁኔታ ነው ያለው። የባንኮች የሀብት መጠን እያደገ በመምጣቱ በተለይ ባለፉት 2 አመታት ለኢንቨስትመንት የሚያቀርቡት የብድር መጠን ከፍ ማለቱን የብሔራዊ ባንክ ምክትል ገዥና ቺፍ ኢኮኖሚስት ፍቃዱ ደግፌ ገልጿል። የካፒታላቸው ማደግ በሚሰጡት የብድር መጠን ላይ ከፍተኛ ለውጥ አለው። ያ ደግሞ በኢኮኖሚ ላይ አውንታዊ ተጽዕኖ ስላለው የካፒታላቸው ማደግ በጎ ተጽዕኖ ነው ያለው ማለት ነው። ብድር በመስጠት ሳይ ምክንያቱም ሊሚታቸውን ከፍ ስለሚያደርግላቸው ማለት ነው። ሰው አሁንም ይሆነ ያለው ይሄ ነው። ባንኮች ካፒታላቸው እያደገ ነው፣ ዲፖዚታቸው እያደገ ነው። ከጊዜ ጊዜ ለኢኮኖሚ የሚያበድሩትን በከፍተኛ ሁኔታ ያደገ የመጣበት ሁኔታ አለ። በተለይ ባለፉት 2 አመታት ከፍተኛ የሆነ ጭማሬ ነው ያሳየው ብድር። ባንኮች ለከፍተኛ ኢንቨስትመንቶች ከሚያደርጉት የብድር አቅርቦት በተጨማሪም ለስራ እድል ፈጠራና ለወጪ ንግድ መጠን ማደግ የጎላ ሚና ላላቸው አነስተኛና መካከለኛ ኢንተርፕራይዞች የሚያቀርቡትን የብድር መጠንም እያሳደጉ መሆናቸውን ገልጸዋል። ኡጋንዳ